የተወደዳችሁ የመጻቱ አዋጅ ነጋሪ ቤተሰቦቻችን እንደምን ከርማችኋል? ከጥቂት ወራት በፊት በጎፈንድሚ በኩል አገልግሎታችን ልትደግፉ ጥሪ ማቅረባችን ይታወቃል። ሆኖም ህጋዊ አካሄዶችን መከተል ስለነበረብንና እስከምንጨርስ ጊዜ ወስዶብን ነበር። አሁን ግን ስለተስተካከለ ገንዘባችሁን ያስገባችሁልን ወገኖች ተመላሽ እንደሆነ እናውቃለን። ስለዚህ በድጋሚ ባዘጋጀነው ፎርማት እንድትልኩልን ከምስጋና ጋር እንጠይቃችኋለን። ዓላማችን የቤተክርስቲያን መነጠቅ እጅግ ስለመቅረቡና የጌታችንና የመድኃኒታችን የኢየሱስ ክርስቶስን ዳግመኛ ምጽአት ለሰዎች ሁሉ ለመናገር፣ ለማሳሰብ፣ ለማሳወቅ እንደዚሁም ደግሞ መረጃን መስጠትና ማንቃትን የሚያካትት ነው። ይህን አገልግሎታችንን በዩቲዩብና በጂኤምኤም ቲቪ ማስተላለፍ ስንጀምር እንግዲህ ጥራታቸው መጠነኛ በሆኑ የግል ቁሳቁሶች ሲሆን፣ አሁን ግን የተመልካቹ ቁጥርም እጅግ እየበዛ በመምጣቱ ከተመልካቾችም እንደዚሁ ደግሞ የምናገኛቸው ገንቢ የሆኑ ምስክርነቶችም ከዚህ በበለጠ እንድንሰራ የገፋፋን ሲሆን፣ ይህንን ለማድረግ ግን የስቱዲዮ እቃዎች ያስፈልጉናል። ተፈጻሚነት ይኖረውም ዘንድ የእናንተን ቀኝ እጅ መጠየቅ ደግሞ ግድ ብሎናል። ስለዚህ ይህንን የምስራች ተሻምተን ለፍጥረት ሁሉ በማጋራት የሙሽራውን የኢየሱስና የቤተክርስቲያንን ጋብቻ በማስመልከት አዋጁን በማወጅና በማብሰር እንጠቀምበት ዘንድ የምጽአቱ አዋጅ ነጋሪ ይህንን ፕላትፎርም አመቻችቷል። በገንዘብ እገዛ ለማድረግ ከእኛ ጋር ትሆኑ ዘንድ በጌታ ፍቅር እንጠይቃችኋለን። ብድራቱ በሰማይም በምድርም የሆነላችሁ ዘንድ ጸሎታችን ነው። በተጨማሪም የብዙዎቻችሁ ጥያቄም ጭምር ስለሆነ በተለያዩ ርዕሰ ጉዳዮችና አጀንዳዎች ከተለያዩ የሥነ ፍጽምት ምሁራን ጋር ውይይት ለማድረግም ጭምር ተዘጋጅተናልና እናንተም የዚህ አገልግሎት ተሳታፊ አባልና አጋር እንድትሆኑ በድጋሚ ጥሪ እናቀርብላችኋል። በዚህ ባለቀ የቤተ ክርስቲያን ዘመን ላይ የክርስቶስን መምጣት እንድናፋጥነው ሌሎችም ይህንን የምስራች ይሰሙ ዘንድ ሼር እንድታደርጉልን መልካም ዘርንም ደግሞ በመዝራት የበኩላችሁን ሚና በመጫወት በመከሩ ላይ አብረን እንድንሰማራ አብረንም እንድናገለግል አብረንም ደግሞ በሰማይ ሽልማታችን እንድንቀበል የከበረ ጥሪያችን ነው። እንግዲህ ግባችን 30,000 ዶላር ስለሆነ በዚህ ጎፈንድሚ ባስቀመጥንላችሁ አድራሻችን ልታስገቡልን አክብሮታዊ ጥያቄያችን ነው። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እግዚአብሔር ይባርካችሁ። አሜን።